በዓለም ላይ በስራ አካባቢ የሙያ ደህንነቱን ባልጠበቀ መልኩ በሚከናወን ስራ በርካታ ሰራተኞች ለሞት ብሎም ለአካል ጉዳት መዳረጋቸው ይነገራል። መነሻው የኢንዱስትሪ አብዮት መሆኑን የሚነገርለት ዓለም አቀፉ የሙያ ደህንነት ቀን ጉዳዩ ትኩረት እንዲያገኝም ምክንያት ሆኗል። በአሁኑ ወቅትም በተባበሩት መንግስታት ድርጅት እውቅና አግኝቶ ዘንድሮ ደህንነቱ የተጠበቀና ጤናማ የስራ አካባቢ መሰረታዊ መርህና የስራ ላይ መብት ነው በሚል መሪ ቃል በዓለም አቀፍ ደረጃ ለ21ኛ ጊዜ በኢትዮጵያ ደግሞ ለ19ኛ ጊዜ ተከብሯል። የአዲስ አበባ ከተማ አስተዳደር የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮም በአሉን አስመልክቶ ከባለድርሻ አካላት ጋር የስራ አካባቢን ምቹ በማድረግ ምርታማነትን መጨመር በሚያስችሉ ሁኔታዎች ዙሪያ ምክክር አድርጓል። በአሰሪና ሰራተኞች መካከል ያለው ግንኙነት ምቹ የሆነ የስራ አካባቢን ለመፍጠር ጉልህ ሚና እንዳለው የሚገልጹት የምክክሩ ተሳታፊዎችም በሁለቱም ወገን መብትና ግዴታን ለመወጣት የሚያስችል ግንዛቤ ሊኖር እንደሚገባ ነው የጠቆሙት። ሰራተኛው እንግዲህ አንደኛ ራሱን የሚጠብቅበት የሚከላከልበት ነገሮች መኖር አለበት። አሁን ወደ ኮንስትራክሽን ላይ የሚሰሩ ሰዎች ለአደጋ ብዙ ጊዜ ሲጋለጡ ነው ወደ ሆስፒታል ሲመጡ እናያለን። እና ለዛ ለአደጋ እንዳይጋለጡ መጀመሪያ የሚያሰራው ድርጅት እውቀትን ማስጨበጥ አለበት። ሰራተኛውን በደንብ ሃንድል ማድረግ መያዝ ያስፈልጋል። የሚያስፈልገውን ሴፍቲ ነገር ማሟላት ያስፈልጋል። ክፍያው ላይም ደግሞ ደሞዙንም በስርዓቱ ወቅቱን የጠበቀ መስጠት የሚያስፈልጋል፣ መክፈል የሚያስፈልጋል። እንደዛ ማድረግ ነው። ጤንነቱን መጠበቅ በማንኛውም ነገር ችግር ሲፈጠር በሁሉ ነገር እንትን ማድረግ ያስፈልጋል። አዌርነሱ ቢፈጠር ሰራተኛው መብቱን እንዲጠይቅ ምክንያቱም ከአሰሪ ብቻ ሳይሆን ሰራተኛውን መብት አለ ብሎ መጠየቅ እንዲችል አሰሪውም አዌርነስ የለውም። የሚያስበው በገንዘቡ ከፍሎ ማሰራቱን ብቻ ነው የሚያስበው። ስለዚህ በሚከፍለው ልክ ሰራተኛው እንዲሰራለት ነው የሚጠብቀው። ግን ግዴታ እንዳለበት እንትን የለውም፣ እውቀቱ የለውም። እንዲሆን የሚያደርግ እንትኑ የለውም፣ እውቀቱም የለውም። ስለዚህ ይህንን አሁን እንደተጀመረው በዚህ ጅማሬ ቢቀጥል በሁለቱም አቅጣጫ ጥሩ የሆነ እንት ይኖራል ብዬ ግንኙነት ይኖራል ብዬ አስባለሁ። በአዲስ አበባ ከተማ አስተዳደር የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ በቢሮ ኃላፊ ደረጃ የአሰሪና ሰራተኛ ዘርፍ ኃላፊ አቶ ዮሐንስ መተኩ ምቹ የስራ አካባቢ እንዳይፈጠር የሚያደርጉ ተግዳሮቶች መኖራቸውን ገልጸው በሰራተኞች ስራ ደህንነት ላይ ግንዛቤ ቢፈጠርም በሚፈለገው ልክ ውጤት አላመጣም ብለዋል። ጠንቀኛ የስራ ሁኔታዎች ሰራተኛውን እንዳያጋጥሙ ያለው ግንዛቤ በሚፈለገው ደረጃ አይደለም። ይሄ አሰሪውም ጋር ሰራተኛውም ጋር አጠቃላይ በኢንዱስትሪው ማህበረሰብ ጋር ያለው ግንዛቤ አንዱ ተግዳሮት ነው። አስፈላጊ የሆኑ ግብአቶችን ማሟላት ያለመቻል ነው። ጠንቀኛ የስራ ሁኔታዎች የሚያደርሱ አደጋዎችን በትክክል መመዝገብ መያዝና ለሚመለከተው አካል መዘገብ ወይንም ሪፖርት ማድረግ ያለመቻል ነው ማለት ነው። እነዚህ ዋና ዋና ተግዳሮቶች ናቸው። ሰራተኛው ከማናቸውም የስራ ላይ ደህንነት ችግሮች ተጠብቆ የመስራት መብቱ እንዲከበርለት ግንዛቤ ከመፍጠር ጀምሮ የቁጥጥርና የክትትል ስራ እንደሚከናወንም ተመላክቷል። በመደበኛነት የቁጥጥር ስራ እንሰራለን። የቁጥጥር ስራው የስራ አካባቢ ምን ያህል ምቹ ነው ለሰራተኛ፣ ሰራተኛ ጤንነት ለአደጋ እንዳይጋለጥ፣ አካሉ ለአደጋ እንዳይጋለጥ፣ ስነ ልቦናው ለአደጋ እንዳይጋለጥ ምን አይነት ምቹ የስራ ሁኔታ አለ የሚል በየደረጃው ባሉ የቁጥጥር ባለሙያዎች ቁጥጥር ይደረጋል። ይሄ ቁጥጥር በአካልም በመገኘት በላብራቶሪ መሳሪያዎችም በመደገፍ ቁጥጥር እናደርጋለን። ቁጥጥር ብቻ ሳይሆን ጥናቶችም እናደርጋለን። ጥናት አድርገን የማሻሻያ ሀሳቦች እንሰጣለን፣ ስልጠና እንሰጣለን፣ የአቅም ግንባታ ስራ እንሰራለን ማለት ነው። ከዚያም አልፎ ሕጉ በሚፈቅደው መሰረት ቁጥጥርን ተከትሎ የሚመጡ በማይሻሻሉ ጉዳዮች ላይ ተገቢ የሆነ አስተዳደራዊ እርምጃዎች እስከ መውሰድ ድረስ እንደርሳለን። በየአመቱ የስራ ላይ ደህንነት ቀን ሲከበር ጤናማ የስራ አካባቢን መፍጠርና ህብረተሰቡን ማንቃት ቀዳሚ ጉዳይ መሆኑም ተመላክቷል።